በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም ዘወትር ሳይቋረጥ የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ ፕሮግራም በመከታተል ላይ የምትገኙ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ክርስቲያኖች ወገኖች፣ እንዲሁም የዚህን ተከታታይ መንፈሳዊ ትምህርታችንን ወዳችሁት በራሳችሁ በጎ ፈቃድ የምትከታተሉት ካላችሁም ሁላችሁም ቢሆን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንደምን አላችሁልኝ? እንደምን ቆያችሁ? የአበውን በረከት ለውሉድ መስጠት ልማዱ የሆነ የአባቶቻችን አምላክ ቅዱስ እግዚአብሔር የዋለውን ያደረውን ያለፈውን የነበረውን በደላችንን ድክመታችንን አበሳችንን አስቦ ሳያጠፋን ቸርነቱና ምሕረቱ ጠብቆትና መግቦቱ በዝቶልን ለዚህ ለትንሣኤው ሰባተኛ ቀን ለዳግም ቀዳም ስዑር ወይም ደግሞ አንስት ተብሎ ለሚጠራው የመታሰቢያ ዕለት ያደረሰን አምላክ ስሙ ለዘላለም ይመስገን። ዛሬ የምንነጋገርበት አጭር ትምህርት ወደ እናንተ ለማድረስ የትምህርታችን ርዕስ አንስት በማለት ይገለጻል። አንስት አንከራም ማለት ይቻላል። ይህን የትንሣኤውን ሰባተኛ ቀን ቅዳሜ ማለት ነው። አንስት በሚል ስያሜ ቤተ ክርስቲያን አስባ የምታከብረው ዕለት ነው። ያ ማለት ጌታ በተነሳበት ቀን ከሰላሳ ስድስቱ ቅዱሳት አንስት መካከል
ከእሱ ፍቅር የተነሳ ወደ መቃብሩ ገና በጨለማ ገስግሰው የሄዱ ቅዱሳት አንስት የትንሣኤው ምስጢር እንደተገለጸላቸውና ከሁሉ በፊት ከደቀ መዛሙርቱም በፊት ምስጢረ ትንሣኤውን ለማየት የበቁ ስለሆነ ነገረ ትንሣኤውንም ለቅዱሳን ሐዋርያት እንዲነግሩ ለዓለም ሁሉ እንዲያበሱ የመጀመሪያዎቹ እድለኞች የሆኑ የጌታ አገልጋዮች ቅዱሳት አንስት ስለሆኑ የእነሱን ይህንን ታላቅ ጸጋ በማሰብ የሚከበርበት ዕለት ነው። ዕለተ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም መዋዕለ ትምህርቱን ሲጀምር በዋናነት ምድርን በብዛታቸው ከሞሏት የአዳም ልጆች መካከል በምድር እስራኤልም በስርዓተ ኦሪት ወይም በሕገ ኦሪት እና በብሉይ ኪዳን ስርዓት አምነው እግዚአብሔርን ከሚያመልኩ እንደ ሕጉና እንደ ስርዓቱ ከሚኖሩ እስራኤላውያን መካከል የእሱ አገልጋዮችና መልእክተኞቹ አድርጎ የመረጣቸው 120 ቤተሰቡ አሉ። ከነዚህ መካከል 12ቱ ሐዋርያት ወይም ደቀ መዛሙርቱ፣ 72ቱ አርዲት፣ 36ቱ ቅዱሳት አንስት ከሴቶች መካከል 36 ናቸው። በዋናነት ከዋለበት እየዋሉ ካደረበት እያደሩ የቃሉ ትምህርት የእጁ ታምራት ሳይከፈልባቸው ሳይሰወርባቸው ሁሉን ነገር ለማየት የቅርብ አገልጋዮቹ የሆኑት 12ቱ ደቀ መዛሙርት ይባላሉ። ከነሱ ቀጥሎ ደግሞ መልእክተኛ ሆነው ለሐዋርያነት አገልግሎት ከሱ እንዲማሩ የተፈቀደላቸው ወይም የተመረጡ ደግሞ 72ቱ አርዲት ናቸው። እነዚህም አገልጋዮችና ደቀ መዛሙርት ተማሪዎቹ ናቸው ማለት ነው። ከሴቶች መካከል ደግሞ ከብዙ አቅጣጫ የተጠሩ ከተለያየ የሕይወት ገጠመኝ ወደ አዲስ ኪዳን የክርስትና አገልግሎት የተመረጡ ሴቶች ደግሞ 36 ናቸው ማለት ነው። አንዳንዶቹ በአይሁድ ዘንድ እጅግ ኃጢአተኛ ተብለው እንደ ርኩስ ነገር የተቆጠሩ ሁሉ የሚገኙበት እግዚአብሔር በቸርነቱ ከዚያ ሁሉ ኃጢአታቸው ነጻ ያወጣቸው ሴቶች አሉ። እነዚህ ቅዱሳት አንስት የተባሉ ታዲያ እነ ማርያም መግደላዊትም አሉ። ከሚታወቁት ማለት ነው 7 አጋንንት ያወጣላት ናት። 12 ደም 12 ዓመት ሙሉ ደም የሚፈሳት ሴት አለች።
እንደገናም ደግሞ የወዳጁ የአልዓዛር እህቶች ማርያምና ማረታ አሉ። እነዚህን የሚመስሉ በጣም ብዙዎች ናቸው። ለድንግል ማርያም ለእመቤታችንም በመንፈሳዊ አገልግሎት እነሷም የአምላክ እናት ስለሆነች የሚቀርቧት እንደሆኑ በብዙ አጋጣሚ እስከ ነገረ መስቀል ወይም ደግሞ እስከ ዕለተ ዓርብ ድረስ ሳይለዩ ሁሉ ከእሱ አጠገብ ቁመው መከራውን የተመለከቱ ሴቶች አሉ። ታሪካቸው ረዥምና ሰፊ ነው። የነዚህ እያንዳንዳቸው እንዴት እንደመጡ እንዴት እንደተጠሩ እንደ አይሁድ ስርዓትና ወግ ቢሆን ኑሮ እንደ ርኩስ ነገር የሚቆጠሩ እንኳን ወደ ጌታ ቀርቶ ወደ እነሱ ጉባኤ እንኳን እንዳይቀርቡ የተወገዙና የተጠሉ ሰዎች እንደነበሩ ነው። እንደ እግዚአብሔር ፈቃድ ግን በቸርነቱ ሰውን ለማዳን እኔ የመጣሁት ለጤነኞች፣ ለሕያዋን ሳይሆን ለሕሙማን እነሱን ላድን ነው የመጣሁት። ለጻድቃን ሳይሆን ለሀጣን ነው የመጣሁት እንዳለ ሁሉ ሀጣን ጻድቃን እንድጠራ ሳይሆን ኃጢአተኞችን ልጠራ ነው ብሎ ራሱ እነዚህን ሰዎች ለሚጠሉት ሰዎች በራሳቸው ስራ ለሚመጻደቁ ፈሪሳውያን፣ ሰዱቃውያን ራሱ ተናግሯል። ምክንያቱም መድኃኒት የሚያስፈልገው ለበሽታ እንጂ ለጤነኛ አይደለም። ጽድቅም የሚያስፈልገው በስራው ለጸደቀው ሳይሆን ለኃጢአተኛው ነው ብሎ ከቀራጮች፣ ከወንበዴዎች፣ ከኃጢአተኞች ጋር ለምን ትተባበራለህ ባሉት ጊዜ የሰጣቸው መልስ ነው ማለት ነው። እነዚህ ቅዱሳት አንስት ከተለያየ የኃጢአት ወጥመድ ውስጥ አስመልጦ ወይም ደግሞ የኃጢአት ወጥመዳቸውን ሰባብሮ ነፃ አውጥቶ በእውነትም ያድነናል ብለው በባሕርይ አምላክነቱ ስላመኑት እሱም ደግሞ ብዙ ኃጢአታቸውን ፍቆ አገልጋዮቹ ያደረጋቸው ቅዱሳት አንስት የተደረገላቸውን ውለታስ ለመፈጸም ወይም ደግሞ ለመክፈል ውለታውን በመከራውም ጊዜ በዕለተ ዓርብ ያንን ሁሉ ጸዋትወ መከራ ሲቀበል ደረታቸውን በመድቃት ፊታቸውን በመንጨት እንባቸውን በማፍሰስ ስለ መከራው ብዛት ያለቅሱለት እንደነበረ እየተከተሉ የዕለተ ዓርብ በጌታ የደረሰው መከራ ዳኛ የጠፋበት ሽማግሌ የሌለበት እሉንታ ሁሉ ተሟጥቶ የጠፋበት ሀይባይ የሌለበት የመከራ የስቃይ ጊዜውን ባዩ ሰዓት እነሱም ሌላ ማድረግ ባይችሉ እንኳን ያንን ለተወሰኑ ሰዎች ሳይሆን ለሁሉም መድኃኒትና ሕይወት የሆነውን አምላክ እንደዚህ አብዝተው መከራ ሲያበዙበትና ሲያሰቃዩት እስከ ሞት የሚያደርሰውን ጸዋትወ መከራም ሲያፈራርቁበት ባዩ ጊዜ የሚችሉትን ከነሱ መደረግ የሚገባውን ልባዊ ሐዘናቸውን እየገለጹ ተከትለውታል፣ አልቅሰውለታል። እናንተ አዋልደ ኢየሩሳሌም የእስራኤል ሴቶች ወይም
ደናግል ስለ እኔ ሳይሆን ስለ ራሳችሁ አልቅሱ ብሏቸዋልና ስለ እኔ አይደለም ማልቀስ የሚገባችሁ፣ ስለ ራሳችሁ አልቅሱ። እስከ ተሰቀለበት እስከ ቀራንዮ ቦታ ድረስ በብዙ ልቅሶና ሐዘን ተከትለውታል። በማቴዎስ ወንጌል 27 ቁጥር 55 እና 56 ላይ በመጨረሻው ጊዜ ሁሉ ተፈጸመ ብሎ ቅድስት ነፍሱን ከቅዱስ ስጋው ከለየ በኋላም ዮሴፍና ኒቆዲሞስ የጌታን ስጋ ከመስቀል አውርደው ገንጸው ሊቀብሩት ሲቀብሩትም አብረው ነበሩ። እነዚህ የአይን ምስክሮች ናቸው። ይህም በሉቃስ ወንጌል ምዕራፍ 23 ቁጥር 55 56 ላይ ተመዝግቧል። እንግዲህ እነዚህ ሴቶች ከሁሉም የክርስቶስ ተከታዮች ይልቅ በሃይማኖታቸውና ለሱ ባላቸው ፍቅር የተለዩ የሚያደርጋቸው በዕለተ ትንሣኤውም ዮሴፍና ኒቆዲሞስ በአዲስ መቃብር ከቀበሩት በኋላ ሶስት መዓል ሶስት ሌሊት የሚለውን በከርሰ መቃብር ያደረውን አምላክ የመጀመሪያዋ ቀዳሚት ሰንበት የምትባለው በስብሐተ ኦሪት እሱ አልፎ ይሄ ዛሬ አዲስ ኪዳኑ ሰንበተ ክርስቲያን የምንላት ዕለተ እሑድ ሌሊት በጨለማ ማለት ነው። ወንጌላውያን ነግረውናል። ወደ መቃብሩ ሌላ ነገር ማድረግ ባንችል እንደ ስርዓታቸው እንደ ወጋቸው ለመቃብሩ የሚገባውን ሽቱ ይዘው እሱን ለመቀባት ገስግሰዋል። የሌሊቱ የጨለማው ግርማ ሌሊቱ ሳያስፈራቸው ጨለማን ተገን አድርጎ የሚመጣ ጠላትም ይጎዳናል ብለው ሳያስቡ ሰው ሆነው እንደ መፈጠራቸው እነዚህ ሁሉ መከራዎች ባልተፈቀደ ሰዓት በጨለማ ለሚጓዝ ሰው እንኳን ለሴት ለወንድም የሚያስፈራ ሆኖ እያለ ግን ከሱ ፍቅር የሚበልጥብን የለም ብለው ይህንን የሕይወት ዋጋ ሊከፍሉ ወስነው በሌሊት በጨለማ እንደሄዱ ሁሉም ወንጌላውያን ይነግሩናል። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምሮ ያለውም የማርቆስ ወንጌል ምዕራፍ 16 ከቁጥር 1 ጀምሮ ያለው የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ያለው የዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ ያለውም ስለ ነገረ ትንሣኤው በሚናገረው አንቀጽ የእነዚህን የቅዱሳት አንስትን ታሪክ ነው የሚያነሳው። ከዚህ አምላክ ዙሪያ የማይለዩ ቅዱሳን መላእክት አንዳንድ ጊዜ ሲወዱና ሲፈቅዱ ለሰው የሚገለጹ፣ ሌላ ጊዜ ደግሞ ረቂቃን ሆነው የሚሰወሩ ነው። ከፈጣሪያቸውና ከዙፋኑ ዙሪያ የማይለዩ ስለሆነ በመቃብሩ ዙሪያ በሚያስፈራ ግርማ እጅግ በሚደንቅ መገለጥ መቃብሩን እየጠበቁ አግኝተዋቸዋል እነዚህ ሴቶች ማለት ነው። ስለዚህ እነዚህ መላእክት እንደው እንደተናገረ እንደተነስቷል ደግሞስ የሞቱትን የሚያስነሳ የተራቡትን የሚያጠግብ የታመሙትን የሚፈውስ ያን ትላንትና ሲያስተምር ታምራት ሲሰራ ያያችሁትን አምላክ ዛሬ ሙቶ በሱ እንደሚቀር ቆጥራችሁት ለምንድን ነው ከሙታን ጋር የምትፈልጉት? እሱ እንደተናገረ ተነስቷል።
እንዲያውም እናንተ እድለኞች ናችሁ፣ ከሁሉ አስቀድሞ የትንሣኤውን ምስጢር ለማንም ሳይገለጽ ለእናንተ የተገለጸላችሁ ስለሆነ አስቀድሞ ለሐዋርያቱ እንደነገራቸው ገሊላ ቀድማችኋለሁ ብሏልና ተነስቷል፣ በገሊላ ታገኙታላችሁ ብላችሁ ተናገሩ ተብሎ ነገረ ትንሣኤውን ለመጀመሪያ ጊዜ ለደቀ መዛሙርቱ እና ለዓለም ሁሉ እንዲያበስሩ የትንሣኤው የመጀመሪያዎቹ ሰባከያን ወይም ደግሞ አስተማሪዎች ተደርገው የተመረጡ መሆኑን እናያለን። በብዙ ቅዱሳት መጻሕፍት ይህኑ ነገር በስፋት አንስት አንከራ ትንሣኤው ነገራ ቅዱስ ያሬድ ኢትዮጵያዊው ሊቅ በወዜማ ምስጋናው ላይ የትንሣኤውን ነገር አይተው ተመልክተው ተደነቁ፣ ትንሣኤውንም ለዓለም ሁሉ ተናገሩ፣ አወሩ፣ አበሰሩ ይለናል። ይኸው ቅዱስ ያሬድ ናዊኬ ርእዩ ከመ ይፈንዎ ናርዳይሁ መላእክተ ወሊቃነ መላእክት አላ ባህቱ ፈንዎን አንስት ማይምናት ከመ ያስተፈሳሁም ወያጸናሁም ይላል። ቀጣይም ንባብ ያለው ሲሆን ባጭሩ ለዚህኛው ምስጢር የፈለግነው ይህን ኃይለ ቃል ነው። ምን ማለት ነው? ለደቀ መዛሙርቱ መላእክትንና ሊቃነ መላእክትን እንዳላከ ነገር ግን ከሚያስፈሩ ግሩማን መላእክት ይልቅ ያጽናኗቸውና ያረጋጓቸው ዘንድ ለእነርሱ ቅርበት ያላቸውን የማጽናናትን ልምድ ያላቸውን ሃይማኖተኞቹን ሴቶች እንደላከ እነሆ የጌታ አዛኝነት ተመልከቱ ይላል። ይሄ ቅድም በግዕዙ የተናገርነው ኃይለ ቃል ይህን ትርጉም ይዞ እናገኘዋለን ማለት። ስለዚህ የትንሣኤው ነገር ሌላ በማንም በምን አልተሰበከም። የሚያስፈርጉ ሮማን መላእክት አሉ በአውደ መንበሩ ሁሉ ምስጢር፣ ምንም እንኳን ክርስቶስ የለበሰው ወይም አርያ ገብሩን ነስቶ የመጣው የአዳምን መልክ የአዳምን አርያ የአዳምን ስጋ ለብሶ የመጣ ቢሆንም ሁልጊዜ ሰው ልቡ ደንዳና ሆኖ ስለ እሱ ከፍቅሩ ብዛት የተነሳ ዋጋ ሊከፍል መከራ ሊቀበል የመጣውን አምላክ አምኖ ለመቀበል የሰው ልጅ ቢያቅተው፣ ቅዱሳን መላእክት ግን በእያንዳንዱ የእሱ መለኮታዊ ስራዎቹ ሁሉ ሳይለዩ ምስክሮች ሆነዋል። የትንሣኤውም ለመጸነሱም ለመወለዱም መከራ ለመቀበሉም ለመሞቱም ለመነሳቱም ለማረጉም ቅዱሳን መላእክት ምስክሮች ናቸው፣ አልተለዩም። ወደ ጊዜ የሰው ድነት እነሱንም ያስደስታቸዋልና ማለት ነው። እና ይህን እንግዲህ በዕለተ ትንሣኤው በዚያ በጨለማው ገና በማለዳ ለማንም ሳይገለጥ ትንሣኤውን ለማየት ከፍቅራቸው የተነሳ ያንን ዋጋ የከፈሉ ቅዱሳት አንስት ስላደረጉት አገልግሎት ይህ ቅዳሜ ያንን ግብራቸውን ያን አገልግሎታቸውን የምንገልጽበት አስበን የምንውልበት ዕለት ነው። በተቀዳሚ ማለት ነው። አዎ እንግዲህ እናቶቻችን ወይም ደግሞ በጾታቸው ሴት ሆነው የተፈጠሩ ሁሉ በብዙ መንፈሳዊ አገልግሎት ውስጥ ቀዳሚውን ስፍራ ይዘው የሚገኙ ለሃይማኖታቸው ለክርስትናቸው ቀና ያን የሆኑ እንደው እስከ ዘመናችን እስከ እኛ ዘመን ድረስ በምናየው አሁን ብዙ ጊዜ በስርዓተ አምልኮት ወይም በቤተ ክርስቲያን አገልግሎት ውስጥ ስለ ሃይማኖታቸው ስለ ክርስትናቸው ቀናተኛ የሆኑ ቀድመው የሚገኙ እናቶች
ናቸው፣ ሴቶች ናቸው፣ ሴቶች ናቸው። እንግዲህ የመጀመሪያውን የምርጫ ቦታ ይዘው የሚገኙት በጌታ ወይም በአዲስ ኪዳን የመጀመሪያዎቹ ተመራጮች ቅዱሳን 12 ሐዋርያት ናቸው። እንግዲህ የተሰጣቸውም ሀብተ መንፈስ ቅዱስ ወይም ደግሞ ስልጣነ ክህነት የማሰር የመፍታት ነው። ትልቁ ኃላፊነት የሰጠው ለእነሱ ነው። እነዚህ ለዚህ ሁሉ ክብር የተመረጡ እግዚአብሔር ይህንን ቀንበር መሸከም እንደሚችሉ አውቆ ከተናቀ ቤተሰብ የመረጣቸው ሐዋርያት እንኳን ቀድሞ ያላዩትን ምስጢር ለሴቶች ነው ጌታችን ኢየሱስ ክርስቶስ የገለጸላቸው ማለት ነው። እነዚህ ነው ዛሬ ቤተ ክርስቲያን የቅዱሳት አንስትን በየጊዜው የሚነሱ አሉ። እነዚያ 36ቶች አይደሉምና በስማቸው ጽላት ተዘጋጅቶላቸው በእግዚአብሔር ቃል ከብሮ ጸበል ፈልቆላቸው ቤተክርስቲያን ተሰርቶላቸው የፈጣሪያቸው ክብር መገለጫ ሆነው ብዙ ቅዱሳት አንስት አሉ። እኛም እየተማጸንባቸው እያማለዱ ነው። ለእነሱ አርአያቸው፣ ምሳሌያቸው፣ ትምህርታቸው ድንግል ማርያም ናትና ማለት ነው። በሔዋን በመጀመሪያዋ ሔዋን የነበረው እርግማን በዳግማዊት ሔዋን በድንግል ማርያም ስለጠፋላቸው ሴቶች ከክብራቸው ያነሱበት ነገር ሁሉ በድንግል ማርያም ስለጠፋላቸው ለዚህ ክብር በቅተው እንዲያውም ከሐዋርያትም ቀድመው የትንሣኤውን ምስጢር ለማየት የታደሉ ሆነዋል እና ከዚህ በላይ ነገር የለም። ዛሬም አሁን በቤተ ክርስቲያን አካባቢ ስንሄድ እውነት ለመናገር በየበዓሉ በየምኑ በብዛት በቁጥር እንኳን በዝተው የምናገኛቸው ሴቶች ናቸው። ወደ በጎ ስራ መጥተን ቤተ ክርስቲያን ከልጆቿ የምትፈልገው አገልግሎት ካለ በየመድረኩ ቁመው የሚያስተምሩ ወይም ደግሞ የሚያስተባብሩ የቤተ ክርስቲያን መምህራን እንኳን እግዚአብሔር የሰበሰበውንና የጠራውን ሕዝብ ሲያስተባብሩ ቀድመው የሚገኙ እኛ አለን የሚሉ አይደለም። የጉልበት የገንዘብ የጊዜ አገልግሎት ቀርቶ የህይወት ዋጋ የሚያስከፍል ትእዛዝ እንኳን ቢኖር ወደኋላ ላለማለት ቀድመው ራሳቸውን አሳልፈው የሚሰጡ በዘመናችንም ቢሆን ሴቶች ናቸው። በጣም እጅግ የሚገርም ነው እና ዛሬ ይሄ የጥንተ ትንሣኤው ማለት ነው እሁድ ሰባተኛ ቀን ቅዳሜ የእነዚህ የቅዱሳት አንስት በጎ ስራቸው የሚታሰብበት ቀን የትንሣኤ ምስጢር ለማየት መብቃታቸውን እነሱም በቅዱሳን መላእክት እንደተነገራቸው ደግሞ ትንሣኤውን ለደቀ መዛሙርቱና ለዓለም ሁሉ ምስክሮች መሆናቸውን የምናስብበት ይሄ ቀዳም ያኛው ከትንሣኤው ዋዜማ የነበረው ቀዳም ሶር ይባላል። ይህኛው ደግሞ ዳግም ቀዳም ሶርንም የዳግም ትንሣኤ ዋዜማው አንስት አንከራ ወይም አንስት ተብሎ የሚጠራ ከዚህ የተነሳ ነው። አዎ፣ ስለዚህ ቤተ ክርስቲያን እንግዲህ እያንዳንዱን ዕለት እንዲህ በሚመስል መንፈሳዊ ምስጢር ዕለታትን ታከብራለች ማለት ነው። እነዚህ ቅዱሳት አንስት ጌታን ትንሣኤ ለማየት እድለኛ እንደሆኑ ሁሉ ዛሬም በቤተ ክርስቲያን በአገልግሎት ላይ ያሉ እናቶቻችን፣ እህቶቻችን ሁሉ በቤተ መቅደሱ
አካባቢ የራሳቸው ልክ በቤተ መቅደሱ ውስጥ የክህነት አገልግሎት እንደሚፈጽሙት ቀሳውስት፣ ዲያቆናት ሁሉ እነሱም የራሳቸው የተሰጣቸው ተልእኮ አሉ። ጸጋውና የስራ ድርሻው የተለያየ ስለሆነ እንጂ ሌላ የማበላለጥና ያሉ ስራ የሌለበት በየጸጋው በየስጦታው ሁሉም እግዚአብሔርን ማገልገል ስላለበት እንጂ በብዙ መድረክ በአብዛኛው በመንፈሳዊ አገልግሎትና በመንፈሳዊ ቅናት የሚመሰከርላቸው ሴቶች ናቸው። በዚህ ዘመንም ከዚህ የተነሳ ወንዶች እንግዲህ እግዚአብሔርን ቃል ቶሎ ሰምቶ ማመንና ለእምነት ቅርብ የሆኑ ለምግባርም ቅርብ የሆኑ ለደግነት ለረራዬ ሁሉ ቅርብ የሆኑ በአብዛኛው ሴቶች ናቸው። መቼስ በስንዴ መካከል እንክርዳድ እንዳለ አንዳንድ ለፈተና ለእንቅፋት ለመሰናክል ለጥፋት ምክንያት የሚሆኑ እንደማይጠፉ ቢታወቅም በአብዛኛው ግን በዚች በእናታችን በቅድስት ቤተ ክርስቲያን ውስጥ ጠዋት ማታ አምዳ ወድዳ ሆነው የሚታዩ የዘመናችን ቅዱሳት አንስት ሴቶች ናቸው ማለት ነው። እና እንግዲህ ከዚህ እኛም ሁላችንም መማር ያለብን ይህን መንፈሳዊ ቅናት ስለሆነ ነው ይህን የምንናገረው። እግዚአብሔር አምላክ ለትንሣኤው ሰባተኛ ቀን አድርሶ ይህን እንድንነጋገር እንድንማማር ይህን ዕለት ለምን እንደምናከብረው እንድናውቅ ስላበቃን ክብርና ምስጋና ለሱ ይሁን። ደግሞ ዳግም ትንሣኤ የሆነም እንደገና ለማክበርና እግዚአብሔር ለማመስገን የእሱ ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።